በ1888 ዓ ም በአድዋ ተራሮች ስር የሽንፈትን ጽዋ የተጎነጨው ወራሪው የኢጣሊያ ጦር በእርሱና በጀሌዎቹ አስተሳሰብ ያልሰለጠነ ያልተደራጀና በቅጡ ያልታጠቀ ብሎ በሚጠራው ጥቁር የአፍሪካ ሰራዊት የደረሰበትን ሽንፈት ለመቀበል 40 አመታትን ሲያሴርና ሲያደባ ቆይቷል። ያኔው የጠቅላይ ሚኒስትር ክሪስፒ መንግስት ኢትዮጵያን ለመውረር ያደረገው ሙከራ በጀግኖች የአድዋ አርበኞች ተመክቶ የጥቁር ህዝብ በድል አድራጊነት ዝናው ከአጽናፍ እስከ አጽናፍ ሲያስተጋባ ገና የ13 ዓመት አፍ ላይ ነበረውና ቆይቶም ባለ ጥቁር ሸሚዝ ብላክ ሸርት ጀሌዎቹን አስከትሎ በጠቅላይ ሚኒስትርነት ማዕረግ ወደ ቤተ መንግሥት ሰተት ብሎ የገባው ቤንቶ ሞሶሎኒ ለሥልጣን ዋስትና እንዲሆነው ለደጋፊዎቹ እጅ መንሻና መተያያ አድርጎ ሊያቀርባት የቋመጠው ኢትዮጵያን ነበር። በፈረንጆቹ አቆጣጠር በ1930ዎቹ ዓመታት በአውሮፓ ተቀጣጥሎ በነበረው የለውጥ አቀንቃኝነት ሳቢያ በጀርመን የናዚ እንዲሁም ደግሞ በኢጣሊያ የፋሽስት ፓርቲዎች በስሜታዊነት በሚጋልቡ ወጣት ደጋፊዎቻቸው እየተገፉ በትረ ሥልጣኑን በመዳፋቸው ለመጨምደድ በቁም። የፋሽስትና የናዚ ፓርቲ አይነተኛ መለያቸው ደግሞ ተስፋፊነት፣ ቂመኝነትና ጥቁር ጠልነት ስለሆነ በአድዋ ተራሮች በኢጣሊያ ላይ ደረሰውን ሽንፈትን ቂም ይዘው መላው አውሮፓን እቆጣጠራለሁ እያለ ጉራውን እንደሚነዛው እንደ ናዚያቻቸው ምስራቅ አፍሪካን ለመቆጣጠርና በእነርሱ ሚዛን ያልሰለጠነው የጥቁር ሕዝብን በቀላሉ የግዛታቸው አካል ለማድረግ አሰፍስፈው ዝግጅታቸውን ጨረሱም። ፋሽስት ፓርቲ መሪ ቤንቶ ሞሶሎኒ ወደ ሥልጣን የመጣው በሕዝብ ተመርጦ ነበር። ሞሶሎኒ በተለይ በአደባባይ ላይ በሚያደርጋቸው እጅግ ቀስቃሽ ንግግሮቹ የደጋፊዎቹን ቀልብ ሊይዝ የቻለው በአድዋ ላይ በጣሊያን ላይ የደረሰውን ሽንፈት ለመቀበልና እርሱ ታላቋ ሮም በማለት በምናቡ የሳላትን የቀድሞዋን ሮም ወደ ነባር ስልጣኔዋ መልሳታሉ የሚሉ አማላይ ቃሎችን ለደጋፊዎቹ በማስደመጥና ስሜታዊ ደጋፊዎችን በማማለል ነበር። የፋሽስት ኢጣሊያ መንግስት ኢትዮጵያን ለመውረርና ከቅኝ ግዢ ሀገሮች ዝርዝር ውስጥ ለማስገባት በቀጥታ ከመውረር ይልቅ በቅድሚያ መልከ ብዙ የሆኑ የጸብ ጫሪ ትንኮሳዎችን ማድረግ ተመራጭ መንገድ ሆኖ አግኝተውታል። ለዚህም በጎንደርና በወልወል ያደረጉት ትንኮሳና ጸብ ጫሪነት ሳይጠቀሱ አያልፉም። የኢትዮጵያን ታሪክ በተመለከተ በጥልቀት ያጠኑትና ባበረከቷቸው ጥናታዊ ጽሑፎች የሚታወቁት ፕሮፌሰር ሪቻርድ ግሪንፊልድ ኢትዮጵያ ኤኒው ፖለቲካል ሂስትሪ በሚለው ጽሑፋቸው ላይ እንደሚነግሩን ከሆነ የነ ቤንቶ ሞሶሎኒ መንግሥት በተቆጣጠሯቸውና በጊዜው ሰፊ ተቀባይነት በነበራቸው ጋዜጦች፣ ራዲዮኖችና በሌሎች የመገናኛ አውታሮች አማካኝነት ስለ ኢትዮጵያ የተዛባ መረጃዎችን ጨምሮ ሰፋፊ ፕሮፓጋንዳዎችን ሲነዙ ከርመዋል። የዚህ ፕሮፓጋንዳ አንድ ውጤት ተደርጎ የሚታየው ደግሞ በጎንደር የተከሰተው ግጭት ነው። ይህ የሚዲያ ፕሮፓጋንዳና የማጥላላት ዘመቻ ፍሬ አፍርቶ ማበብ የጀመረው በህዳር 1926 ዓ.ም ጎንደር ላይ ይገኝ የነበረው የኢጣሊያ ቆንጽላ ጽሕፈት ቤት ላይ አንድ ግጭት ያስከተለ ጊዜ ነው። ራሱን ወልደ ሩፋኤል በማለት ይጠራ በነበረው ሩፋኤል ዲላውሮ በሚባለው የቆንጽላ ጽሕፈት ቤት ዘበኛና በጎንደር ከተማ ፖሊስ መካከል ግጭት ተቀስቅሶ አንድ የኢጣሊያ ቆንጽላ ጽሕፈት ቤት ዘበኛ ይሞታል። ይህንንም ጉዳይ አዲስ አበባ የሚገኘው የጣሊያን ቆንጽላ ጽሕፈት ቤት እጅግ በማጋነንና የኢትዮጵያን መንግሥት ተጠያቂ በማድረግ በዓለም መንግሥታት ሸንጎ ፊት የክስ አቤቱታውን እስከ ማስቀረብ ደረሰም። ይህንንም ጉዳይ አዲስ አበባ የሚገኘው የጣሊያን ቆንጽላ ጽሕፈት ቤት እጅግ በማጋነንና የኢትዮጵያን መንግሥት ተጠያቂ በማድረግ በዓለም መንግሥታት ሸንጎ ፊት የክስ አቤቱታውን እስከ ማቅረብ ደረሰም። የወቅቱ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና የጎንደሩ ከንቲባም ጉዳዩን ተነጋግረውበት
በጣሊያን መንግስት የተጠየቀውን የደም ካሳ ከፍለው የጣሊያን መንግስት አስቦ የነበረውንና የኢትዮጵያ መንግስት የተጠየቀውን ካሳ አልከፍልም በሚልበት ወቅት የመውረሪያ ሰበብ ይሆንልኛል ብሎ ሲያሴር የነበረውን የረቀቀ ሴራ ባልታሰበ ጥበብ አጨናጎሉበት። የኢጣሊያ መንግስት ሌላው ኢትዮጵያን ለመውረር ትንኮሳ ያካሄደበት ቦታ ደግሞ ወልወል ነች። ወልወል የተሰኘችው ግዛት የምትገኘው በዛን ጊዜዋ የኢጣሊያ ሶማሊያ ወሰን 100 ኪሎ ሜትር ያክል ወደ ኢትዮጵያ ግዛት ዘልቃ ኦጋዴን ውስጥ ነው። በአጼ ምኒልክ ዘመነ መንግስት ኢጣሊያና ኢትዮጵያ በተስማሙበት መሰረት ወልወል የኢትዮጵያ ግዛት እንደሆነች በውል ስምምነቱ ላይ የሰፈረ ቢሆንም ይህንን ስምምነት በመጣስ የኢጣሊያ የጦር አውሮፕላኖችና እግረኛ ወታደሮች መንገድ እየዘጉና ድግን መትረየስ እየተኮሱ ለጦርነት ማቆብቆባቸውን በይፋ ያሳዩ ጀመር። አምባሳደር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግሥት በተሰኘ መጽሐፋቸው ላይ የጦርነት ነጋሪት ሲጎሰምባት ስለነበረችው ወልወል እንዲህ ብለዋል። ኅዳር 26 ቀን 1927 ዓ.ም ረቡዕ ከሰዓት በኋላ ከ9 ሰዓት ተኩል እስከ ምሽቱ 1 ሰዓት ድረስ የፋሽስት ጦር የኢትዮጵያን ግዛት በሆነው 7 ኢትዮጵያውያኖች ሲሞቱ በጽኑ የቆሰሉት ደግሞ 45 ሆኑም። ከሞቱትም መካከል የታወቁት የጦር አለቃ ፊታውራሪ አለማየሁ ጎሹ ይገኙበታል። የኢትዮጵያ ጸጥታ አስከባሪዎች ቀደም ሲል ተዘጋጅቶ ከመጣባቸው ጠላት ከሰማይ የአውሮፕላን ቦምብ እየወረወሩባቸው በምድር በታንክና በከባድ መሳሪያዎች የሚተኩሱባቸውን እየተጋፈጡ ያሏቸውን ቀላል የሆኑ መትረየሶችና ጠመንጃዎች ብቻ በመጠቀም በገጠሙት ውጊያ ከፋሽስት የጦር ወታደሮች መካከል 90ዎቹ መገደላቸው ታውቋል። የፋሽስት ኢጣሊያ ወራሪ መንግሥት ወደ ኢትዮጵያ ከገባበት ጊዜ ጀምሮ በማይጨው፣ በጎሮ፣ በጎንደር፣ በጎጃም፣ በአዲስ አበባ፣ በአዲስ ዓለምና በሌሎች አውደ ውጊያዎች በአርበኞች ከባድ መከላከል ሲደርስበት ነበር። በ1929 ዓ.ም በአብርሃ ደቦጭና ሞገስ አስገዶም አማካኝነት የተቃጣውን የማርሻል ግራዚያኒ የግድያ ሙከራን ጨምሮ በሴት አርበኛ ሸዋረገድ ገድሌ ሲደረግ የነበረው ፍልሚያ ፋሽስቱ ኢጣሊያ ተደላድሎ ሀገርን እንዳያስተዳድር ምቾት ነስቶታል። በሌላ በኩል ደግሞ ከአድዋ ድል ጋር ሲነጻጸር ኢትዮጵያውያን ላይ ከፍ ያለ የሞትና የምርኮ አደጋ ደርሶባቸዋል። አውሮፕላን ላይ በሚነዛ የመርዝ ጢስና በባንዳ ኢትዮጵያውያን ታግዞ ኢትዮጵያን የወረረው የኢጣሊያ መንግሥት ለአምስት ዓመታት ያክል ባለሀገሩን ሲገድል፣ ሲያስር፣ ሲገርፍና ሲያዋክብ ቆየም። የጦርነቱን ማየል ተከትሎም ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በቅድሚያ ወደ ሱዳን ከዚያም ደግሞ ወደ እንግሊዝ ሲሰደዱ አብሮ አደጋቸው ልዑል ራስ እምሩ ኃይለ ሥላሴ ዋና ማዘዣቸውን ጎሬ ላይ አድርገው አርበኞችን ሲመሩና ሲያስተባብሩ ጠላትንም ሲዋጉ ቆይተው ድንገት በጠላት እጅ በምርኮነት ወደቁም። ከራስ እምሩ ኃይለ ሥላሴም ጋር እነ ሐዲስ ዓለማየሁና ተክለ ጻዲቅ መኩሪያና ሌሎች ለጥቁር የበዙ ኢትዮጵያውያን በጣሊያኗ ዚናራ ደሴት በምርኮ ሕይወታቸውን በመግፋት ላይ ሳሉ የሚያዝያ 27 የድል ቀን ደረሰላቸውም። የታሪክ ግጥምጥሞሽ ሆኖ ደግሞ ሚያዝያ 27 ቀን 1928 ዓ.ም ወራሪው የኢጣሊያ ጦር ኢትዮጵያን የተቆጣጠረባት ዕለት ነበረች። ልክ ከአምስት ዓመት በኋላ ሚያዝያ 27 ቀን 1933 ዓ.ም ደግሞ ቀዳማዊ ኃይለ ሥላሴ በድል አድራጊነት አዲስ አበባ ገቡም። ሚያዝያ 27 ቀን 1935 4 ኪሎ የሚገኘው የድል ሐውልት የመሠረተ ድንጋይ የተቀመጠበትና በዓመቱ ሚያዝያ 27 ቀን 1936 ዓ.ም ደግሞ የድል ሐውልት የተመረቀበት ዕለት ነበር። ውድ የሰዋሰው ቤተሰቦች፣ በቀጣይ ክፍል ሚያዝያ 27 ቀን 1933 ዓ.ም የነበረው ሁኔታና የሀገሬው አቀባበል ምን ይመስል እንደነበር የዓይን እማኞች ከጻፉት ላይ የተወሰነውን እናቀርብላችኋለን።
ውድ የሰዋሰው ቤተሰቦች የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሑፎችን ይከታተሉ። www.sawaso.com ወይም ከጉግል ፕሌይ እና ከአፕ ስቶር መተግበሪያዎችን በማውረድ ሁሉንም የሰዋሰው ጽሑፎች ያገኙ ወይም የራስዎትን ጽሑፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።